ሪቻ የሁሉም ኢትዮጵያውያን ሀብት ከመሆኑም ባለፈ ወንድማማችነትን እህታማማችነትንና ፍቅርን የሚያጠናክር በመሆኑ በዓሉ በሚከበርበት ወቅት በስራ ተቋማት አካባቢ እንዲከበር ማድረጉ አስፈላጊ መሆኑን ከአዲስ ዋልታ ቴሌቪዥን ጋር ቆይታ የነበራቸው የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን ባለሙያዎችና አመራሮች ይናገራሉ። በተለይም የሆረ ፊንፊኔ የኢሬቻ በዓል ለሌሎች ብሔር ብሔረሰቦች ስለ በዓሉ ግንዛቤ እንዲኖራቸው እያደረገ መሆኑንም ገልጸዋል። ኢሬቻ ማለት ደግሞ ድሮ የነበረው አሁን ከለውጥ ወዲህ ነው ሰው ትንሽ ግንዛቤ ያገኘው እንጂ በፊት ይሄን ያህል ግንዛቤ አልነበረው። የተለያዩ ብሔር ኢትዮጵያ ውስጥ ያለ 80 ብሔር አለ፣ 80ውም አለ ማለት ይቻላል እዚህ ተቋም ውስጥ ማለት ነው። እነዚህ ማህበረሰብ ከኛ ጋር ባህላችን ነው፣ የእኛም ኢትዮጵያዊ እንደመሆናቸው መጠን የኦሮሞ ባህል የኛ ነው፣ የእኛም የጉራጌ ባህል የኛ ነው፣ የአማራውም የትግሬውም የሁሉም ባህል የኛ ነው ብለን ነው የምናከብረው። እንትንም ብቻ አይደለም ኢሬቻም ብቻ አይደለም እንደተቋም የምናከብረው፣ መስቀልም እናከብራለን። ቀደም ሲሉ ያው ቢሾፍቱ ላይ በስፋት ይከበር ነበረ። አሁን አዲስ አበባ ላይ ባህሉ መከበር ከጀመረ በኋላ አብሬ ነው እያከበር ያለሁት ማለት ነው። እና በዚህ ማክበር ሂደት ውስጥ እጅግ በጣም ደስ የሚል ነው፣ በጣም ደስ የሚል ነው። በጣም ብዙ የወንድሞችን በጣም ብዙ እህቶችን አግኝቻለሁ። አብሮ በጋራ ማክበር ባህሉን አብረን በመጫወት በመተዋወቅ እሱም ባህል የማስፋፋት እና ከወንድሞች ከእህቶች ጋር በጋራ የመቀራረብ ሴትን የፈጠረልኝ ስለሆነ እኔ በጣም ደስ በሚል ሁኔታ ነው ያገኘሁት። የህዝብ በዓላቶች የሆኑ የጋራ የሚያደርጉን እንትኖች አብረን የምናከብረው አሁን መስቀልም ላይ በደመቀ ሁኔታ ነው ያከበር ነው መስቀልን መስለን፣ ዛሬ ደግሞ ኢሬቻ በዓል ኢሬቻን መስለን እያከበርን ያለ ነው ማለት ነው። ስለዚህ ያው አንድነታችንን ያጠናክረዋል። እዚህ ጋር እንዳየሁት ጭፈራው ራሱ በቃ ሁሉም ብሔር ብሔረሰቦች ጭፈራ አለ፣ ጨዋታ አለ፣ ምግብ አለ። ስለዚህ ያው በበለጠ አንድነትን የሚያጠናክር ነው። የተቋሙ ሰራተኞች በመስከረም ወር የሚከበረው የኢሬቻ በዓል በኦሮሞ ሕዝብ ዘንድ ተዘውትሮ የሚበሉ ባህላዊ ምግቦችን በማዘጋጀትና በመቋደስ አክብረውታል። ጭኮ አነባብሮ በቅቤ በተልባ ብዙ ነገሮች አሉ እዛ እየቀረቡና ከጉራጌ ደግሞ በብዛት ባህላዊ ምግብ የሚያዘወትሩት እንትን ክትፎ አለ። ስለዚህ ሁሉም ብሔር ብሔረሰብ የተሰበሰበ እንትን ምግብ ነው ያለ እንዳየኸው ማለት ነው። እና በጣም ደስ ይላል ሁሉም እንድታወቀው እንድንቀምሰው። አላማው ባህላዊ የኢሬቻን ባህል ለማስተዋወቅና በዛው የኦሮሞ ባህላዊ ምግቦችን ለማስተዋወቅ ሲሆን፣ እዚህ ባህላዊ ምግብ ውስጥ ግን የሌላ ብሔር ለምሳሌ አሁን ሌላ ጉራጌ አካባቢ የሚቀርብ አይብ አለ፣ አይብ በጎመን ጎመን ክትፎ አለ፣ ቆጮ አለ። የሌላም ወደ ደቡብ አካባቢ ጉራጌ ብቻ ሳይሆን ወደ ወላይታ አካባቢ የሚቀርቡ ምግቦች ናቸው። እነሱን ሁሉ ቀላቅለናል። ያው የጋራ ባህላችን መሆኑን ለማስተዋወቅ ያህል ነው። በመሆኑም የባለብዙ ባህላዊ እሴቶች ባለቤት የሆኑት ኢትዮጵያውያን እንዲህ ያሉ የጋራ ባህሎቻቸውን በየስራና በሚኖርባቸው አካባቢዎች በጋራ የማክበር ልምዳቸውን ሊያጠናክሩ ይገባልም ብለዋል። እያንዳንዱ ሰራተኛ የራሱን ወግ ባህል ያለው ነው። አንዱ የአንዱን አሁን ይህንን ኮሚቴ ሆኖ ያስተባበሩ ያዘጋጁ ከዚህ ቲም የተውጣጡ ናቸው ማለት ነው። ስለዚህ ሲያዘጋጁትም ጭምር ምን አይነት ምግብ እንደሚያስፈልግ ከነኛ ጋር ተሰናስለው ስለሚሰሩ አንዱ የአንዱን ባህል የማወቅ ብቻ ሳይሆን የመወራረስም አሁን አልባሳቶችን ያጌጡባቸውን ስታይ በጣም ደስ የሚልና ለወንድማማችነትም መሰረት የሚጥል ነው። ልናከብራቸው የሚገባ ናቸው። ሌላ ተቋማቶችም እንደዚህ አይነት ቢያከብሩ የበለጠ አንድነታቸው ፍቅራቸው እንደሚያጠናክርላቸው ኢቭን እዚህ ጋር አሁን ዝም ብሎ የተጣላ የተኮራረፈ የነበረ አሁን በዚህ ሰዓት ላይ አንድ ነው የሚሆነው። በቃ ፍቅር እየጨመረ ነው የሚሄደውና እኔ በዚህ አጋጣሚ ሁሉም ተቋማቶች ተቋም ብቻ ሳይሆን በሁሉም አካባቢ ቢከበር ቢለመድ፣ ምክንያቱም የበለጠ ነው ፍቅርን የሚያጠናክርልና እንኳን አደረሳችሁ እንኳ አብጽሐኩም። የበዓሉ አንድ የኮሚቴ አካል ብኜ በጋራ እያከበርን ነውና እጅግ በጣም ደስ የሚል በዓል ነው። ይሄ በዓል በነገራችን ላይ አዲስ አበባ ላይ ብቻ መወሰን አለበት ብዬ አላስብም። ሌሎች አካባቢዎች ላይም በተመሳሳይ በዓሉን በከበረና በደመቀ ሁኔታ እያከበርን የበለጠ ዓለም አቀፋዊ በዓል የማድረግ እንዲሁም በዓሉን በዓላችን ነው ብለን በጋራ የማክበር ይገባናል ብዬ አስባለሁ እና በጣም ደስ በሚል ሁኔታ ነው እያከበር ነው ያለነው።